አንቺን አለማፍቀር የእውነት ተምሳሌት በንጹህ ልብ ኗሪ ለኔ ልዩ ሴት ነሽ ያውም ውብ አፍቃሪ እኔ በዚህ ምድር ምንም አልፈልግም መዳኒቴ አንቺ ነሽ ባንቺ ነው ማገግም ደስተኛ መሆነው ከቀልቤ መመለስ ጎኔ ስትሆኚ ነው መንፈሴ የሚታደስ ሁልጊዜ አጠገቤ እንዳለሽ ስመካ ያኔ ነው በፍቅርሽ ህልሜ የሚሳካ ተስፋ ፍቅር ህይወት የመኖር ጣዕሙ አንቺን ሳው ጊዜ ነው የገባኝ ትርጉሙ ያይኖቼ ብሌነሽ ማንም አይንካብኝ እኔን ባንቺ ፋንታ እንዳሻቸው ያርጉኝ እረፍት ማገኝበት ይህን ዓለም ማስረሻ ውብ ልብሽ ነው ቤቴ ማረፊያ መሸሻ የምልሽ የለኝም ከዚህ በላይ ፍቅሬ መሞት ነው ምኞቴ ካንቺ ጋራ ኖሬ እናም የኔ መውደድ የማልችለው ነገር ያላንቺ መኖር ነው አንቺን አለማፍቀር ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን።